እሺ ጋይስ አንሪል ኢንጂንን ቨርዥናችሁን ከጫናችሁ በኋላ ሌትስ ጎ አሄድ እና ሎንች እንበለው። ግን ሎንች ከማድረጋችን በፊት መጀመሪያ ላይ ምን እንደምንሰራ ላሳያችሁ። throughout this course ምን አቺቭ ማድረግ እንደምንችል። ሶ ፎር ስታርተርስ እንደዚህ አይነት ኢንቫይሮንመንቶች እንዴት ቢልድ እንደምናደርግ እንማራለን። ኩዊክስል ብሪጅን ተጠቅመን አሴቶችን እንዴት ኢምፖርት እያደረግን ናናይትን እንዴት እንጠቀማለን፣ ሉመን እንዴት እንጠቀማለን። በዚህ ላይ የራሳችንን ካራክተር ራሳችንን ስካን አድርገን ብሌንደር ላይ ተች አድርገን ነው ትንሽ፣ ከዛ ወደ ሜታ ሂውመን ራሳችንን ቀይረን እንዴት ኢምፖርት እናደርጋለን አንሪል ኢንጂን ላይ የሚለው እናያለን። ሲን ሴታፕ ቼክ እናደርጋለን። ካሜራ አኒሜሽኖች እንሰራለን። ሲኒማቲክ ሾትስ፣ ካሜራ አኒሜቲንግ፣ እነሱ እንዴት እንደሚሰሩ ሙሉ ለሙሉ እናያለን። በተጨማሪ ፕሮግረስ እያደረገ ስንሄድ ብዙ የምትማራቸው ነገሮች ይኖራሉ። ሶ ሌትስ ጌት ቱ ኢት። እሺ ሶ የእናንተ ቨርዥን ከጨረሰ በኋላ ሎንች ትሉታላችሁ ሄዳችሁ። የመጀመሪያችሁ ጊዜ ከሆነ እቺ ስፕላሽ ስክሪን እስከምትመጣ ከመጣችን በኋላ ሼደር ኮምፓይል እስከሚያደርግ ምናምን ትንሽ ጊዜ ይፈጅባችኋል። የመጀመሪያችሁ ጊዜ ከሆነ አንሪል ኢንጂንን ራን ለማድረግ ያን ያህል ዲማንዲንግ አይደለም። አንሪል ኢንጂን እኔ አይ ዩዝድ ቱ ወርክ ኦን 1050 Ti GTX 1050 Ti ገና ራሱ RTX ላይ አልገባም፣ ግን እሱ ላይም በደንብ ያሰራኛል። ኦንሊ ችግሩ የነበረው ራም ነበር። ራም በጣም ይጠይቃል። ራም አፕግሬድ ማድረግ የምትችሉ ከሆነ አርጉ። ሬስት ግን ጂፒዩችሁ 1060 1050 1660 ቲአይዎቹ ምናምን እነሱ በስነ ስርዓት ይሰሩታል። የሚያሳስብ ነገር የለም። ሶ መጀመሪያ አንሪል ኢንጂን ሎንች ስታደርጉት ከጫናችሁት በኋላ በእንደዚህ አይነት ነገር ግሪት ትደረጋላችሁ። ሪሰንት ፕሮጀክቶች ካላችሁ እዚህ ጋር ይመጣሉ። ከሌላችሁ ግን 4 ኦፕሽኖች አሉላችሁ እዚህ ጋር ጌምስ፣ ፊልም፣ ቪዲዮ፣ አርኪቴክቸር እና አውቶሞቲቭ የሚል። ሶ ፊልም እና ቪዲዮ ነው ይሄ ቱቶሪያል የሚለው፣ ለፎል ፊልም ሜከርስ ነው የሚለው። ግን እኛ በዚህ ኦልሬዲ ፕሪሜድ ቴምፕሌቶች አንሄድም። ኦፍኮርስ በብላንኩ መሄድ እንችላለን፣ ግን እኔ ስፔሲፊክሊ አይ ጎ ፎር ተርድ ፐርሰን ቴምፕሌት ቢካዝ አሁን ስንገባበት እናያለን ለምን ሰርድ ፐርሰንን እንደምንፈልገው። እናንተም ግን በብላንኩ በፊልም ኤንድ ቪዲዮ በብላንኩ መሄድ ትችላላችሁ። እዚህ ጋር ቨርቹዋል ፕሮዳክሽን አለ፣ ላይክ ኢን ካሜራ ቪኤፍኤክስ ለመስራት፣ ከዛ ኤክስተርናል ዲስፕሌይ ኮኔክት አድርጋችሁ ሪል ታይም ካሜራ ሻት ዊዝ ቨርቹዋል ኢንቫይሮንመንቱ ጋር አብራችሁ ሳይመንቴኒየስሊ እንዴት ሹት እንደምታደርጉ ምናምን። ዲኤምኤክስ ደግሞ ፎር ላይቭ ኢቨንትስ ምናምን ነው። እኛ ሜንሊ ግን ፎከሳችን አኒሜሽን ላይ ነው። ላይክ ከአውትሳይድ ወርልዱ ጋር ምንም ኢንተራክት የምናደርግበት የለም። አርኪቴክቸር ላይም እንደዛው ፕሪሜድ የሆኑ ቴምፕሌቶች አሉላችሁ። አውቶሞቲቭ ላይም እንደዛው መኪና ኮንፊግሬተር አለላችሁ። በቪአር ኮኔክት አድርጋችሁ ኮላብሬት እያደረጋችሁ መኪና ፕሮጀክት ላይ መስራት ትችላላችሁ። ወደፊት ላይክ ለሱ ቱቶሪያል ጊዜ ሲኖረን ምናምን እንሰራለን፣ ለሱ ችግር የለውም። ግን ወደ ጌምስ ስንመጣ እኔ ሰርድ ፐርሰኑ ነው የምጠቀመው። ሰርድ ፐርሰኑ ላይ ለምንድነው የምጠቀመው? ካራክተሮች አሉ እዛ ላይ መጠቀም ትችላላችሁ። አሁን ወርልዳችሁን ቢልድ ስታደርጉ ስኬሉ እንዴት ነው ከኖርማል ሂውመን ጋር ኮምፔር ሲደረግ እንዴት ነው የሚለውን ነገር ለመለየት ለማወቅም ሰርድ ፐርሰን ካራክተሩን እጠቀማለሁ። ኢንቫይሮንመንትን ቢልድ ካረኩ በኋላ አሯሯጥና ካራክተሩን ይዤ ቼክ አደርጋለሁ ምናምን። ሶ ፕሮጀክታችን ክሬት አድርገን ነው የፕሮጀክት ሎኬሽን እዚህ ጋር ማስቀመጥ መምረጥ ትችላላችሁ። ፕሮጀክት ኔማችሁን ደግሞ እዚህ ጋር መቀየር ትችላላችሁ። ሶ የፈለጋችሁን ስም ሰጡት። እኔ ብሉፕሪንት ነው የምጠቀመው። ብሉፕሪንት ማለት ኢትስ ጀስት ኖድ ቤስድ ስክሪፕቲንግ ነው። ላይክ ኖዶችን ኮኔክት እያደረግን ኦልሬዲ ፕሪ ቢልት ፋንክሽኖች አሉት አንሪል ኢንጂን፣ እነሱን እየተጠቀምን መስራት ማለት ነው። ካልሆነ ደግሞ ሲ ፕላስ ፕላስ ይመቸኛል። ቪዥዋል ስቱዲዮ ጭነን በሲ ፕላስ ፕላስ እንሰራ ለምትል ከሆነ ነው በሲ ፕላስ ፕላስ መጠቀም ትችላላችሁ። ሜንሊ አንጠቀምም ብሉፕሪንት እዚህ ላይ በደንብ ዳይቭ አናደርግበትም፣ ግን እነካካዋለን። የነካካን የተወሰኑ እንትኖችን እናያለን። ሶ ፕሮጀክታችንን ሄደን ክሬት እናርገው። የመጀመሪያችሁ ጊዜ ከሆነ አሁንም ትንሽ ጊዜ ሊፈጅ ይችላል። ፕሮጀክት ክሬት ስታደርጉ እስከሚከፍት ድረስ ኮምፓይሊንግ ሼደርስ ምናምን ብሎ ይቆያል ትንሽ።
እሺ ሶ ሰርድ ፐርሰን ቴምፕሌት ስትከፍቱ መጀመሪያ የምታገኙት ይህንን ነው። ሰዎች ገና አንሪል ኢንጂን እንዳዩት በጣም እኔ በሰማሁት አንጻር ኢንተርፌሱ ያስፈራል ይላሉ። ኢትስ ቱ ኮምፕሊኬትድ ምናምን፣ ግን ኢትስ አክቹዋሊ ኖት። ኢትስ ቀላል ነው በጣም። ሶ ስንጀምር አሁን ሰርድ ፐርሰን ቴምፕሌት መርጠናል። ዝም ብለን ፕሌይ አድርገን እንጀምር። ኦልሬዲ አንድ ካራክተር አለን። መሮጥ እንችላለን፣ መዝለል እንችላለን፣ ብዙ ነገሮች ማድረግ እንችላለን። ኦብስታክሎች አሉ። this is just a startup to get you going for building your game ማለት ነው። ግን እኛ ጌማችን ጌም አይደለም የምንሰራው። ሶ ስኬፕ ብለን እንውጣ። ሶ ይሄንንም ኢንቫይሮንመንት አንጠቀምም እኛ። ስለዚህ ምንድነው የምናደርገው? ፋይል ላይ እንገባለን፣ አዲስ ሌቭል እናደርጋለን። እናንተ አሁን በቤዚኩ እንጀምርና ሌሎቹ ደግሞ እንደሚያደርጉ ነው ያለው። ኦፕን ወርልድ ጌም መስራት ከፈለጋችሁ ኦልሬዲ ፕሪሜድ አለ ኤምፒቲ ኦፕን ወርልድ። ከዛ ቀሪውን ነገር ፍሮም ስክራች እናንተ ራሳችሁ የምትሰሩ ከሆነ ይሄ ግን እኛ ቤዚኩን ነው የምንፈልገው። ቤዚክ ውስጥ ልግባና መጥስ እናርግ። እሺ አሁን እንደምናየው የተንቀሳቀስኩ ነው። ፍላይንግ አራውንድ እና እየሄድኩ ነው። ሶ ለካሜራ ሙቭመንታችሁ ማውዛችሁ ላይ ራይት ክሊክ ተጭናችሁ ማውዛችሁን ስታንቀሳቀሱ አለማችን ውስጥ ያለውን ነገር ማየት እንችላለን ማለት ነው። ልክ ራይት ክሊክን ሳንለቅ ደብሊው ስንጫን ወደፊት፣ ኤስ ስንጫን ወደ ኋላ፣ ኤ ስንጫን ወደ ግራ፣ ዲ ስንጫን ደግሞ ወደ ቀኝ። ከዛ ደግሞ ከፍ ዝቅ ለማለት ኪው ስንጫን ዝቅ እንላለን፣ ኢ ስንጫን ከፍ እንላለን። ቤዚክ ሙቭመንቶቹ ይሄ ናቸው። የአንሪል ኢንጂን ላይ ምንም እንትን የሚል የለም። የካሜራ ስፒድ ለመቆጣጠር ደግሞ ስክሮላችንን ወደ ላይ በተጫነው ቁጥር ወደ ላይ በጨመርነው ቁጥር ካሜራ ስፒዳችን ይጨምራል። ወደ ታች ስክሮል ባደረግን ቁጥር ደግሞ ካሜራ ስፒዳችን ይቀንሳል። ስክሮላችሁ ደግሞ ተበላሽታ ከሆነ ማትሰራ ከሆነ ያው ያጋጥማል አንዳንዴ። እዚህ ጋር ገብታችሁ ካሜራ ስፒዳችሁን መቆጣጠር ትችላላችሁ ማለት ነው። ሶ አንሪል ኢንጂን ለፊልም ሜከሮች በብዙ ሚስኮንሴፕሽኑ እንትን ነው፣ ለጌሚንግ ነው ምናምን፣ ሞዴሊንግ ቱልስ የሉትም ምናምን፣ ሰው የሚያወራውም እንደዛ ነው። ግን አንደኛ አንሪል ኢንጂን በጣም ሪል ታይም ነው። ሪል ታይም ሲኖች አሁን እዚህ ጋር እንደምታዩት ሙሉ ነገር ምንም በተንቀሳቀስኩ ቁጥር አንድ ባንድ ሬንደር የሚያደርገው ነገር የለም። ለቪው ፖርቴ ላይ ሁሉም ነገር እንትን ላይ ነው። ሁሉም ነገር ሪል ታይም ነው። የሆነ እንደነ ሳይክልስ ምናምን የሚቆይ የለም። እንደ ኢቪ አሁን ከብሌንደር ኢቪ ጋር የሚመሳሰል ነገር አለው፣ ግን this is more realistic lighting, everything የምትጠቀሙት ሼደር ማቴሪያሎች ምናምን አያስቸግሩም እና ሪል ታይም ነው ነገሮች በጠቅላላ ያሉት እዚህ ላይ። ሶ ሪል ታይም ኢንጂኑ መሆኑ አንደኛ ደስ ይላል። ነገሮችን እዛው ኦን ደ ፍላይ አፕዴት እያደረገን ማየት እንችላለን ማለት ነው። ሶ ወደዚህ ስንመጣ ኦን ቶፕ እዚህ ጋር እንትኖች አሉ፣ ሞዶች አሉ የተለያዩ እንመርጣቸው። ላንድስኬፕ አለ፣ ፎሊኤጅ አለ፣ ሜሽ ፔይንቲንግ፣ ሞዴሊንግ፣ ፍራክቸር፣ ብረሽ ኤዲቲንግ እና አኒሜሽን ቀስ በቀስ እንመጣባቸዋለን። አሁን ስም ኦፍ ደም ሁሉንም አናያቸውም። ለእኛ ፐርፐዝ የሚሆኑትን ብቻ እነካካቸዋለን፣ እየነካካን እናያቸዋለን። ከዛ እዚህ ጋር ስንመጣ ነገሮችን ኢምፖርት የምናደርገው በጠቅላላ ኦፕሽኖቹ እዚህ ጋር ያሉት። ሶ ምንም ቦታ ላይ እዚህ አለማችን ውስጥ ፕሌስ የምናደርጋቸው ነገሮች በጠቅላላ አክተሮች ይባላሉ። ሶ አክተሮችን ፕሌስ ለማድረግ እዚህ እንገባለን። ሞስትሊ ሌሎች 3ዲ ሶፍትዌሮች ላይ ቤዚክ ሼፖች አሉ። እነሱን ለመጨመር እዚሁ ገብተን ሼፕስ አለ መጠቀም ይቻላል። እዚህ ጋር በየጊዜው ክሊክ ያደርጋችሁ መግባት ካስጠላችሁ ፕሌስ አክተርስ ፓነል እንበለው እና እዚህ ጋር ፕሌስ ማድረግ ትችላላችሁ ማለት ነው። ከዛ ሼፕስ ሴክሽኑ ጋር እንሄድና we can drag and drop our shapes ሼፖቻችንን drag and drop ያደርግን መክተት እንችላለን ማለት ነው። የምትፈልጉትን ያህል እንደዚህ ያደርጋችሁ። so as soon as I dragged and dropped ኦብጀክቶቻችንን ክሊክ ባደረግን ቁጥር ያው እንደ ኖርማል 3D ሶፍትዌር ጊዝሞቻችን አሉ። አቅጣጫዎቻቸውን ይዘን በአክሲሶቻቸው ማንቀሳቀስ እንችላለን። ግሪድ ስናፒንግ አለ፣ አንግልድ ስናፒንጎች አሉ። ለሮቴሽን ከፈለጋችሁ ደብሊው ስትጫኑ ኖርማል ወደዚህኛው ነው የሚመልሳችሁ። ኢ ስትጫኑ ሮቴሽን እንትኖቹን ያመጣላቸዋል፣ የሮቴሽን ኦፕሽኖቹን ያመጣላቸዋል። አር ስትጫኑ ደግሞ የስኬሊንግ ኦፕሽን ያመጣላቸዋል። ኦር ደግሞ እዚህ ጋር ኖትስ እንደምታደርጉት ደብሊው ኢ አር ስትጫን እዚህ ጋር ይቀያየራሉ። በራሳችሁ እዚህ ጋር እንትን ማድረግ ትችላላችሁ።
ሾርትከቶቹ መጠቀም አፈልጉ ከሆነ ሶ ለስኬሊንጉ ሁሉ ፕሮፖርሽናሊ ስኬል ማድረጊያ ኦፕሽን አለን። በአንዱ አክሲስ ብቻ ስኬል ማድረጊያ ኦፕሽን አለን። ከዛ ደግሞ ለሮቴሽኑ የተለያየ አንግሉ ሮቴት ማድረግ እንችላለን። እዚህ ጋር አሁን በዚህኛው ደግሞ ማድረግ ማትችሉ ከሆነ ኦር ኢፍ ዩር ብሎክድ በሌላ ኦብጀክት ምናምን አውትላይነራችን አለ። አውትላይነራችን ኤቭሪቲንግ ዊ ፑት ኢን አወር ወርልድ አውትላይነራችን ላይ ይቀመጣል በጠቅላላ ማለት ነው። ሶ አውትላይነራችን ላይ ያሉት ደግሞ እያንዳንዱ ፕሮፐርቲያቸውን እታች ማግኘት እንችላለን። እዚህ ጋር ዲቴይልስ ፓነላችን ላይ ማግኘት እንችላለን። ሶ ትራንስፎርም የሚል ኦፕሽናችሁ ውስጥ ሎኬሽን፣ ሮቴሽን እና ስኬል አለ። እዛ ላይ ሁሉንም ነገር አሁን ቪው ፖርት ላይ እንዳደረግ ነው ማኔጅ ማድረግ እንችላለን። ሶ ፓናሎቹ ይሄን ይመስላል። አክተሮቻችን ፋር አዌይ ከሆኑብን ለምሳሌ እኛ ከዚህ ቪው ነው እየሰራን ያለ ነው፣ ግን የሆነ አሴት ጠፋብን ምናምን አክተሩ ጠፋብን እዛ ጋር ሶ እንዴት ነው የምናገኘው ያንን አክተር ምናምን ከራቀባችሁ ኦራውን እንደዚህ አይታይም እንበል የሆነ አሴት ግን ኢምፖርት አድርጋችሁ አይታይም። ሲሊንደሩ ነው ለምሳሌ ሶ ስሙን እዚህ ጋር ትፈልጉታላችሁ ያስገባችሁትን የት ጋር ነው ያለው እዛ ድረስ በWSD ከምትሄዱ ኤፍ ስትጫኑ ያለበትን ቦታ ያሳያችኋል ማለት ነው። ኤፍ ስትጫኑ ያለበት ቦታ ማየት ትችላላችሁ። በዚህ ላይ ደግሞ ላይክ ሙቭመንት ላይ እንዲህ ስናደርግ አሁን ከዚህ በኋላ ወዴት እንደምንወስደው ማየት አንችልም። ሶ በየጊዜው እንዲህ እያደረግን ከዛ እየሄድን ድጋሚ እንደዚህ ከምናደርግ there is an easy way ጊዝሞን ክሊክ አድርገን ወደምንፈልግበት አቅጣጫ ከዛ ሺፍት ተጨነን በማውዛችን ድራግ ስናደርግ አብረን መሄድ እንችላለን ማለት ነው። ሶ አሁን የራሳችንን ወርልድ ቢልድ አደረገን ምናምን አሁን ይሄ እንደ ፒላር መጠቀም ፈለኩኝም በል ሪሴት እናድርገውና ሮቴሽኑ እንደ ፒላር መጠቀም ፈለግንም በል ግን ይሄ ፒላር ከሰው ቁመት ጋር እንዴት ነው ምናምን ሶስቱን ቼክ ለማድረግ ወርልዳችሁን ቢልድ እያደረጋችሁ you just have to right click ከዛ play from here ትሉታላችሁ። ሶ ካራክተራችሁን ይዛችሁ ኢንቫይሮንመንታችሁን ኤክስፕሎር ማድረግ ትችላላችሁ ማለት ነው። ሶ 30% ቴምፕሌት መጠቀሙ ነው ለዚህ ነው። እናንተም በብላንኩ በፊልም ኤንድ ቴሌቪዥን ላይ ገብታችሁ በብላንኩ መግባት ትችላላችሁ። ብላንኩ ላይ ከገባችሁ በኋላ ግን አዲሽናል ፊቸር እና ኮንቴንት ፓክ የሚል ኢምፖርት አድርጉና 30% ቴምፕሌቱን ኢምፖርት አድርጉታላችሁ። ማለትም ዞሮ 30% ቴምፕሌት ክሬት ያደርጋችሁ ማለት ነው። ኢትስ ዘ ሴም እኔ ኦልሬዲ 30% ላይ የምገባው ለዛ ነው። ሶ 30% የሚመርጠውም ለዚህ ነው። እንደዚህ ቢልድ እያደረጋችሁ ኢንቫይሮንመንታችሁን ቢልድ ማድረግ ትችላላችሁ ማለት ነው። እዚህ ጋር ያላየናቸው ኮንቴንቶች ኩዊክስል ብሪጅ ይባላል። ኩዊክስል ብሪጅ ምን መሰላችሁ? እንክፈተውና እንየው። ለብሪጅ ኩዊክስል በፊት አንሪል ኤንጂን ከመውሰዱ በፊት ላይሰንስድ ነበረ። አሁን ግን ለአንሪል ኤንጂን ተጠቃሚዎች በጠቅላላ ይሄ ሁላ የምታዩት እዚህ ጋር 13197 አሴቶች በጠቅላላ ፍሪ ናቸው። ለአንሪል ኤንጂን ተጠቃሚዎች ብቻ። ሌላ ሶፍትዌር እንጠቀም የምትሉ ከሆነ ግን ላይሰንስድ እና ፐርቸስ ማድረግ አለባችሁ ማለት ነው። ሶ 13197 አሴቶች አሉ። እነዚህን በስነ ስርዓት መጠቀም እንችላለን። 3D አሴቶች አሉ። ከዛ ቢልዲንጎች like anything አለ እዚህ። ጀስት ደስ የሚለው ነገር ደግሞ everything you see እዚህ ጋር they are 3D scanned from the real world 3D scan ተደርገው እና ኦፕቲማይዝ ተደርገው የገቡ ናቸው። የራሳቸው ለእናንተም ኢምፖርት ስታደርጉ እንዳያስቸግራችሁ ከዚህ ቱቶሪያል ጋር ለመሄድ ኳሊቲ መምረጫ አለላችሁ። በሎ ኳሊቲ፣ ሚዲየም ኳሊቲ፣ ሃይ ኳሊቲ እና ናናይት። በናናይት ላይ በደንብ እንመጣበታለን ወደ በኋላ ቱቶሪያሎቹ ላይ። ግን ለእናንተ ኦፕሽኖች አለ። ዳውንሎድ ከተደረገ በኋላ ጀስት አድ ማድረግ ብቻ ነው ማለት ነው። ቀጥታ ኤንጂናችን ላይ ኢምፖርት ይደረግልናል። ፋይል እንዴት ነው ኢምፖርት የምናደርገው ሲባል ደግሞ አይዘር ኢምፖርት ኮንቴንት የሚባለው መጠቀም ይቻላል። ካልሆነ ደግሞ ኮንቴንት ብራውዘራችንን መጠቀም ይቻላል። ኮንቴንት ብራውዘራችን የት ጋር ያለው ሾርት ከት አለ። ኮንትሮል ስፔስ እንጫን ኮንቴንት ብራውዘራችን ይመጣል። እሺ ልክ ከመጣ በኋላ የፋይል ሃይራርኪ ስትራክቸራችን አለ። ሁሉም ነገር ኮንቴንት ውስጥ ነው የሚቀመጠው። ኮንቴንት ውስጥ ካራክተርስ፣ ሌቨል፣ ፕሮቶታይፒንግ። ይሄ ፎልደር ስትራክቸሩ የናንተ ኔሚንግ ኮንቬንሽን ይወስናል። how you name your stuff, how you organize your assets, textures፣ ማቴሪያሎች ለየብቻ እንዴት እንደምታስቀምጡ
የእናንተን ልምድ ይወስናል እንዴት እንደለመዳችሁት ሌላ ሶፍትዌር ላይ። የኔንም ታዩታላችሁ ቀስ በቀስ እየሰራን ስንመጣ። ኤፍፒኤክስ ዶት ኤፍፒኤክስ ኦቢጄ ፋይሎች ምናምን ኢምፖርት ለማድረግ ጀስት ከኖርማል ፎልደራችን ድራግ ኤንድ ድሮፕ አድርገን እዚህ ጋር እንጥለዋለን፣ ኢምፖርት እናደርጋለን። እሱን ቀስ በቀስ እናየዋለን። ፎር ደ ቤዚክስ ግን ኢንተርፌሱ በጠቅላላ ይሄን ይመስላል። አንሪል ኢንጂን ላይ ነገሮችን ሴቭ ለማድረግ ሴቭ ታደረጉታላችሁ። አሁን ሌቭላችን ሴቭ አልተደረገም፣ እዚጋ ኮከብ አለው። ሶ አዲስ ፎልደር እዚጋ ክሬት እናደርጋለን፣ ሌቭልስ። ከዛ ሌቭልሳችን ውስጥ እንገባና ሌቭል ቱቶሪያል ሴቭ እናደርግ። አሁን የኔ ኔሚንግ ኮንቬንሽኖች እንደዚህ ናቸው። ሶ በየጊዜው ኮንቴንት ድራወራችሁን ኮንትሮል ስፔስ እያደረጋችሁ ከምትጠሩ እዚህ ጋር ዶክ ማድረግ ትችላላችሁ። እዚሁ ጋር ሆኖ ይቀርላችኋል ማለት ነው። ሶ ሌቭልስ ላይ ገብታችኋል ኤልቪኤል ብላችሁ መጀመሪያ ሶስቱ ፊደሎች ሌቭሎች እንደሆኑ ላይክ ሰርች ስታደርጉ እንዲቀላችሁ። የኔ ኔሚንግ ኮንቬንሽኖች እንደዚህ ናቸው። እና ያ ቀጣዩ ቪዲዮ ላይ ነገሮችን እንዴት ኢምፖርት እያደረግን ሲናችንን ቢውልድ ማድረግ እንጀምራለን ማለት ነው።